አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የአልነጃሺ መስጂድ ይባላል። በመቀሌ ከተማ 43 ኪሎ ሜትር ወይም ደግሞ ወደ 43 ኪሎ ሜትር ማለት ውቅሮ፣ ከውቅሮ ደግሞ ወደ አልነጃሺ የሚባለውን ወደ 10 ኪሎ ሜትር አካባቢ፣ ወደ 53 የሚሆን ኪሎ ሜትር አካባቢ የሚገኝ ነው። ይህ አልነጃሺ በውብ የሆነ አቀማመጥ የተቀመጠ እጅግ የሚያስደንቅ የሆነ አቀማመጥ ነው ያለው። አየሩ ራሱ በጣም ደስ ይላል። አልሐምዱሊላህ በጣም ውብ የሆነ መስጊድ ነው። እንደምታዩት በጣም ደስ ይላል ቪው። ልክ ይህንን የምታዩት በጣም ደስ የሚል ማራኪ የሆነ ውብ እይታ ያለው ቦታ ነው። ከሁሉም በላይ ደግሞ አየሩ በጣም ደስ ይላል። ምቹ የሆነው በቱርክ መንግስት ታድሶ እንግዲህ ይህ ይመስላል። ልክ እንደምታዩት ይህ የአልነጃሺ መስጂድ ይባላል። በቱርኮች መንግስት ታድሶ የቀረበ ነው። በዚህ በኩል እንደምታዩት የሰሃቦች ቀብር ይገኛል። ይህ የሰሃቦች ቀብር ነው። አልሐምዱሊላህ በጣም ደስ ይላል ውበቱ። እንደምታዩት እነዚህ የምናያቸው ቦክስ ቦክስ የሚመስሉት ነገሮችን የእንግዶች ማረፊያ ነው። እንግዶች በየአመቱ ሲመጡ እዚህ ጋር ያርፋሉ። በጣም ውብ ነበር። ያው እንግዲህ ኢንሻአላህ በሌላ ጊዜ በሰፊው እንዳስዋለን። ለጊዜው ይህንን ይመስላል የአልነጃሺ መስጂድ። ይህ የምትመለከቱት ደግሞ ያው ከላይ ሆኜ ያነሳሁት ቪው ነው። አጠቃላይ አልነጃሺ ይህንን ይመስላል ማለት ነው። ኢንሻአላህ ውስጥ ደግሞ መስጂዱ ምን እንደሚመስል እናያለን። ይህን ደግሞ ያው ውዱእ ማድረጊያ ቦታ ነው። እንግዶች ሲመጡ ውዱእ የሚያደርጉበት ቦታ። እንደምታዩት ይሄ ውስጡ ነው የአልነጃሺ መስጂድ ውስጥ። ኢንቴሪየሩን ይህን ይመስላል ማለት ነው። ውብ ነው ማሻአላህ። እንግዲህ ይህ የመጀመሪያው የእስልምና ሰሃቦች የነቢ ሰለላሁ ዐለይሂ ወሰለም ሰሃቦች የተሰደዱበት እንግዶችን ተቀባይ የሆነ አገር ነው። በአዲስ መልኩ በዚህ በቱርክ መንግስት ማለት ነው በኩል ይህንን እድሳት ተደርጎለታል ማለት ነው። ይህ ደግሞ ያው ጁምአ ኹጥባ የሚያደርጉበት ሚንበር ነው እንደምታዩት ማለት ነው። ይህ የጁምአ ኹጥባ ሚንበር ነው። ዳዕዋ ሲኖር ደግሞ እዚህ ጋር ሆኖ ዳዕዋ ያደርጋሉ ማለት ነው። ውብ መስጊድ ነው ማሻአላህ ተባረከላህ። ያው እንደምታዩት በጣም ደስ ይላል።
መታችሁ ደግሞ ወደፊት ኢንሻአላህ እንደምትዘይሩት ተስፋ እናደርጋለን። እንግዲህ ይሄ እንደምታዩት ደግሞ የእንግዶች መቀበያ ነው። ኢንሻአላህ ያው አመት ይመጣሉ እዚህ ጋር። አመት ሲመጡ ደግሞ እዚህ እንግዶች እዚህ ያርፋሉ ማለት ነው። ይህ የተዋበው የአልነጃሺ መስጂድ ይህንን ይመስላል። ኢንሻአላህ ሌላ ጊዜ ደግሞ በሰፊው እመለስበታለሁ። ለዛሬው የነበረን ቆይታ ይህንን ይመስላል። السلام عليكم ورحمة الله وبركاته.